Falcon Rising sijamar John Chapman yitabala yekadmo wattadar batik kaze manfas bamohon በጦርነት ያጣቸውን ጓደኞቹን በሐዘን ኩርምት ብሎ ያሰባቸው ብቻውን ሲጠጣ እንመለከታለን። እዚህ ጋር ውስኪው አልቆበት አንድ ሱፐርማርኬት ጎራ በማለት ከየት መጡ ያልተባሉ ወረበሎች ከመቅስበት እጆለ ላይ ሁላችሁ መሬት ላይ በማለት ዝርፊያ እያካሄዱ ባለበት ሁኔታ ከዝራፊዎቹ አንዱ ወደ ጆን ጠጋ በማለት ሰውዬ ደንቆሮ ነህ እንዴ? ከማን በልጠኖ ቆመም ታይ ቀጥታ ሆዴ ላይ ብትኩስስ የመትረፍ እድሌ ከፍ ይላል አይደል? እንዲሁም እኔ ልርዳ ደረቴ ላይ ብትኩስ አው አው ልክ ነው ውጤታማ ነው ግን እርካታ የለው በአፌ አድርጌ ጭንቅላቴን ብታፈነደው በልሳቡ በላ ተኩስ ተኩስበታ ይላል ሌላኛው የወረበላው ጓደኛ ገባኝ ገባኝ በአፌ ብትኩስ በውስጥ ሱሬ እንደሚለቅ አውቃ ነው አይደል? አሃ በጣም የምወደው ቦታ እዚህ ጋር ገላግለኝ ዘራፊው እብድ ነህ ይለዋል ጆንም አይ አይ እብድ እንኳን አይደለሁ ነገር ግን ትግስት የለኝም ይሄው ላቀባብልልህ ገላግለኝ ወደ ቤቴ ላከኝ ተኩስ ተኩስ ካልተኮስ ጊዜን በከንቱ ማባከን የለብም በማለት ዋጋቸውን ሰጥቶ የፈለገውን ውስኪ በመውሰድ ከሱፐርማርኬቱ የዘረፉትን ገንዘብ ከኪሱ ወስዶ ለካሸሩ ከሰጠ በኋላ መልሱን ያዘው በማለት ውስኪውን ይዞ ሲወጣ እንመለከታለን። አለፍ ስንል በሩ በተደጋጋሚ ሲንኳኳ ባለመክፈቱ እንዲሁም ነገ መጣለው ብላ በመደወሏ ተኝቶ ያልተቀበላት እህቱ ሲንዲ ተናዳ ስትጮህበት እሱም ምን እንደሆነ ካላወቅኩም ብቻ ጥሩ አይደለም እህቴ በጣም ይቅርታ በማለት ያረጋጋታል። እሷም አምቡላህን እየተጋትክ አድረ ጧት ልትነሳ ኖሯል ከዚህ ሁሉ የሚያሳስበኝ ነገር ብኖር ወንድሜ መሆንን እንዴት እርግጠኛ መሆን እንደምችል ብቻ ነው በማለት ሙት ይዝበታለች። በመጨረሻም እንደምንም አግባብቷት ሲተቃቀፉ እንመለከታለን። አመሻሹን እራት ሊጋብዛት ሬስቶራንት ይዟት ይሄዳል። ራታቸውን እየበሉ ወይን መጥቶ ሰርግ ላይ የጠጣሁት ይበቃኛል ዛሬ ይለፈኝ ትለዋለች። እሱም እኔ ሳላቅ አገባሽ እንዴ በማለት ይጠይቃታል። እሷም የሆነ ሰርግ ላይ ሚዜ ነበርኩኝ ስትለው እሱም ለነገሩ አንቺም ከዚህ ዲያሪ ጋር ተጋብተሽ የለም እንዴ በማለት ጆን ሙዲ ይዝባታል። እራት ከበሉ በኋላ እዛው እየተጨዋወቱ ይቆያሉ። በዛውም እህቱ የጭንቀት መድኃኒቱን እየወሰደ ባለመሆኑ ስትቆጣው እሱም ጫወታውን ለማስቀየር ብራዚል እንዴት ነው ተመችቶሻል ብሎ ይጠይቃታል። እሷም ጥሩ ነው ነገ ጧት ተመልሼ መብረር አይቀርም ትለዋለች። በማግስቱ ሻንጣዋን በመያዝ ወንድሟን በተኛበት ተሰናብታ ብራዚል ትገባለች። ትዕይንቱም የብራዚሏን ፋቤላ መንደር ያሳየናል። እዚህ ጋር ትንሿ ልጅ ፖሊስዋን ካትሪና ነይ አንድ ማሳየሽ ነገር አለ በማለት ይዛት ስትሄድ ተጥላ የተገኘችው ሲንዲ መሆኗን ስታቅ በጣም ታዝናለች። የልብ ምቷን ቼክ ስታደርግ በህይወት መኖሯን ታረጋግጣለች። ከዛም አሁኑኑ ለአምቡላንስ መደወል አለብን በማለት እርዳታ ትጠራለች። የከበቧት ሰዎችም በሐዘናይታ መንፈስ ልባቸው ተሰብሮ ሲንዲን ሲመለከቷት እናያለን። ትዕይንቱ ሲቀየር ቲያጎ እና ካርሎ በብራዚል የአሜሪካ ቆንስላ በመሄድ የተጎጂዋን ሁኔታ ካስረዱ በኋላ ብትጎዳም ሕክምና እየተደረገላት በህይወት ሆስፒታል ውስጥ መኖሯን ሲነግሩት ማኒ ማን ነው እንደዚህ ያደረጋት በማለት ቲያጎን ይጠይቀዋል። ቲያጎም ለማኒ ሲያስረዳ ካውሬዎቹ ጋር ስትሰራ አንዳንዴ እንደዚህ አይነት ነገር ይከሰታል፣ የምትሰራበት ቦታ ማለትም በጎ አድራጎት ለአደጋ የተጋለጠ በመሆኑ ከብዙ ሰዎች ጋር እንደሚያጋጫት አስረድቶ ወንጀለኛውን ግን የገባበት ገብቶ ቀፍድዶት ለህግ እንደሚያቀርብ ቃል ገብቶለት ከቢሮ ሲወጡ እንመለከታለን። ትዕይንቱ ሲቀየር ማኒ ለጆን ስልክ በመደወል እህቱ ሲንዲ በሰው እጅ ተመታ ሆስፒታል መግባቷን ይነግረዋል። በማግስቱም በአንደኛ በራሪ ብራዚል ለመሄድ ይወስናል። ፋቤላ መንደር ላይ ወጣቶች እየተዝናኑ እያለ የቀዘቀዘ ሶዳ በመያዝ እያከፋፈለች ካትሪና ኩካ ጋር በመሄድ
سيدني يا سيدني قداي سمت على دل بمال ست أيقو اسم آوي لاتل أسكت تلام سلوني تو يمتوقون غريلهم تلوالج اسم فرا تبا يالا تلوات يلا اسم لسرا بالدربوا تاكالا كلهم يواشونو انجي يميو كوتنا غراي طفا تلوالج ان كاترينا يتاكسو دمس بمسماتاتشو ايروتو كبوتو سيدرسو የነቲያጎ ቡድን በፋቪላ መንደር ድንገተኛ ፍተሻ በማድረግ የተገኙ መሳሪያዎችን እንዲሁም ተጠርጣሪዎችን መኪና ላይ እየጫኑ ያለ ቲያጎ ሁለቱን ያስቆምና እነዚህ ከኔ ጋር ነው የሚሄዱት ይላል። የወስዳቸው ስል ልጆቹን ተዋቸው የሚል ድምጽ የሰማው አለቃቸው ኖራ ቲያጎ ኡዚጋ ኦፊሰር ዳ ሲልቫ የዛች ምስኪን አሜሪካዊት ጉዳይ የታደረስ مسكر أغنياش فينجس أغنياش إيجالة إيجارو تأج يدرسة جيون يسر باتال ديپارتمنتو لانشي بزو ادل ستوشار يزيشن مسكين أمريكا ويت قد ألبات لأيكالا درس قد ألبات براسي منغر نوي مجرسو إيجالة كهوالا بدنگا يتمتو شدكوتون سيمز تدرائيتو ينبروتي عدنزاج الزبودنو ملسو يدقنانو كزام نگرو يالت آنو تياغو ይህን አስቀያሚ ትዕይንት እንድቀይረው ስምምነት እናደርግ። አንተ ያንተን ምርጥ ተፋላሚ ስጠኝ፣ እኔም ራሴን አቀርባለሁ። ከተሸነፍን ሰዎችን እና የወሰንብህን ነገር እመልሳለሁ። ወደዚህም ተመልሼ አልመጣም። ከተሸነፋችሁ ግን ያስኩትን ነገር ይዤ እሄዳለሁ። ተመልሼ መምጣቴ አይቀርም። ስል ሁለቱም ተስማምተው ፊልሚያው ይቀውጣል። እቺን ያዝ ቀመሳት በሞቴ እየተባባሉ እየተጎራረሱ ጫወታው በነቲያጎ አሸናፊነት ሲጠናቀቅ እንመለከታለን። በዛች ቅጽበት ጆንን ተሸክማ የመጣችው አውሮፕላን በብራዚል ምድር ስታርፍ እሱም ውጪ ሲጠብቀው የቆመው ማንን ያገኘዋል? ሰላምታ ከተለዋወጡ በኋላ ምግብ ነገር ተቀምሳለ ብሎ ማኒ ጆንን ሲጠይቀው አይደለም መጀመሪያ እህቴን ማግኘት አለብኝ በማለት አሻፈረኛል። ማንም በለኒ በማለት ይዞት ሄደ። ጆንም ያለችበትን ሁኔታ ሲመለከት በጣም እያዘነ ወታደር ቤት የጓደኞቹን አሟሟት በትዝታው ይኳሊት ይመለከተ። ጆንም ዶክተሩን የምትርፍ ይመስላል ብሎ ሲጠይቀው ዶክተሩ አሁን ባለችበት እንዲህ ነው ለማለት አዳጋች ነው እያለ ስለ ጉዳዩ አንዳንድ ነገር ሲያስረዳው ቲያጎ ሲገባ እንመለከታለን። ከተዋወቁም በኋላ ቲያጎ ለጆን ፋቪላ በጣም ወንጀልን በዛበት አካባቢ ነው፣ በተለይ አሁንማ ተባብሷል። ፋቪላ ውስጥ አንድ አሜሪካዊ ስትገኝ ገንዘብ ነው የምታያቸው። ጆንም እና ዘረፋ ነበር ይያልከኝ ነው በማለት መልሶ ያፋጥጣው። ማኒ ጆን ሆቴል ተመልሶ ዘረፋ ፋቪላ ለቱሪስት የሚሆን ቦታ አይደለም ብለው ጆንም እህቴ የተጣለችበት ቦታ ሂጅ ካላየሁም ሞቼ እገኛለሁ አለ። በመንገዳቸውም አንዳንድ ነገር እያወጉ ፋቪላ እንደደረሱ ሷ የፋቪላ ህግ አስከባሪ ናት በማለት ኦፊሰር ዳ ሲልቫን ያስተዋውቃታል። እዚያ ጋር ተጥላ ነው የመንደሩ ህፃናት አግኝተው ያሳዩኝ እያለች ታሳየዋለች። አለፍ ብሎ ይህ ክሊኒክ በቀን 250 ታካሚዎችን ያክማል። ማኖቻቸውን የሚሸፍን ይመስላል። እሱም መንግስት ነው በማለት ይመልስላታል። እሷም በጨራሽ መንግስት ይህን ቦታ ረስቶታል። አደንዛዥ እጽ አዘዋዋሪዎች ያሳክሟቸዋል። የመንደሩ ነዋሪዎችም በምትኩ እነሱን ይጠብቋቸዋል ትለዋለች። ትዕይንቱ ሲቀየር አበባ ይዞ ሆስፒታል ሲመጣ ነርሷ መድኃኒት እየሰጠች ነው። ጆንም ሁሉ ነገር ሰላም ነው በማለት ይጠይቃታል። እሷም አሁን ጥሩ ናት መድኃኒት መውሰጃዋ ስለሆነ መድኃኒት እየሰጣት ነበር ብላ መድኃኒቱን ከሰጣቻት በኋላ ጥላት ወጣለች። በዛች ቅጽበት ሲንዲ አልጋው ላይ በስቃይ ስትታቃስት ጆን ማሽኑ ላይ ሲመለከት የልብ ምቷ እየቀነሰ መምጣቱን ሲረዳ ሐኪም ፍለጋ ይወጣል። ሐኪሞችም በመረባረብ የተሰጣት ሎራዚፓም መሆኑን ከመድኃኒቱ የተነሳ የልብ ምቷ እየቀነሰ መሆኑን ሲረባረቡ እንመለከታለን። በማግስቱ ጆን ወደ ፋቪላ በመሄድ ኩካን በጥርጣሬ እያየው እንዲያናግረኝ እያለ ሲከተለው ኩካ አሳቻ ቦታ በመድረስ ይቆማል። ጆን ይጠይቀዋል። ፎቶ እያሳየ ሲጠይቅ የእህቱን ሀብል አንገቱ ላይ ሲመለከት ከየት አገኘው በማለት ደጋግሞ ይጠይቀዋል። ኩካም ምላሽ ሳይሰጥ ዝም በማለቱ ያንቀዋል። ግብግብ ይፈጠራል። እሱም አፈር ድሜ
ካበላቸው በኋላ ኩካን አፋፍ ላይ በማቆም ሀብሉን ከየት አገኘኸው በማለት ድጋሚ ይጠይቀዋል። በዛች ቅጽበት ነበር አቁም ልጁን ተው እያለች ሽጉጧን ደግና ኦፊሰር ዳሲምባ ከተፍ ትላለች። እሱም የእህቴን አብል አድርጓል ስላት እሷም ምን እያልክ ነው በማለት ተቆጥታ ሲንዲ ከአደጋው በፊት ከእሱ ጋር ስትሰራ ነበር በማለት ከኩካ ጋር ታስተዋውቃለች። አያይዛም ሀብሉን እንደ ስጦታ ለሱ ስታ ነበር ስትል ኩካም ከቦርሳው ላይ ያይዞ ሲንዲና ማሪያ ያሉበትን ፎቶ ያሳያል። አስከትሎም ጥቂት ገጾችን ቀዶ ወስደውታል እያለ ዲያሪዋን አምጥቶ ሰጥቶት ሀብሉንም ሊሰጠው ስል ጆንም በተፈጠረው ነገር ይቀርታል ቢያንስ ያዘው በማለት ነገሩን ያረጋጋዋል። በመንገዳቸውም የኩካ እህት ምን እንደሆነች ይጠይቃታል። እሷ ብቻ አይደለችም እዚህ መንደር አፍላ ህፃናት ለሴተኛ አዳሪነት እንዲሁም አሳልፎ ለመሸጥ ይወስዷቸዋል። ካልሆነም እነሱን ለማግኘት ሁለት ቦታ ነው ያለው፣ ወይ ከባህር ዳርቻው ካልሆነም ቆሻሻ መጣያ ቦታ ነው የሚሆነው እያለች በሐዘን መንፈስ ምንም ባለማድረግ መንፈስ ኦፊሰሯ ልጁን እያስረዳች መንገዳቸውን ይቀጥላሉ። ትዕይንቱ ሲቀየር ከማስታወሻ ደብተሯ ላይ የመጨረሻ ያገኘችውን ብሩኖ የተባለን ሰው በመደወል እንደምንም በማስማማት ያገኘዋል። ብሩኖ ፎቶ አንሺ እንደሆነ ከእሷም የተዋወቀው ለፎቶ ስራ አግኝተው የመንግስትን ገመና የሚያጋልጥ ፎቶዎችን አንስቼ እሷን ፋቬላ ውስጥ ያለውን ችግር በጥናት ደርሳበት ልታሳምናቸው ጫፍ ላይ በደረሰችበት ሁኔታ ነው የገደሏት። በጣም ጠንካራ እህት አለች ብሎ የሚያውቀውን መረጃ ሁሉ ነግሮት ጆንም የፎቶዎቹን ቀሪ ፋይል እንዲሰጠው ቢማጸንም ለህይወቴ ያለኝ አንድ ዋስትና ቢኖር እሱ ነው፣ ይቅርታ አልሰጥም በማለት እምቢ ይለዋል። ጆንም ሰላም እያለው ከኪሱ ይሰጥ። ብሩኖም ጉዞውን ለመቀጠል ወደ መኪናው ሲሄድ መኪና ውስጥ በተጠመደ ፈንጅ የህይወት ጉዞውን ሲቋጭ እንመለከታለን። በዛች ቅጽበት ዞር ስል እህቱን ልትገድል መጥታ ሲፈልጋት በዛው እልም ብላ የጠፋችው ሴት ያያታል። ማባረርም ጀምሯል። እሷም በተዘጋጀላት መኪና ፈትረክ ስትል እሱ ላይ የተኩስ ብርምታ ተከፍቶ አብዛኛዎቹን እምሽክ አድርጎ ሾፌሩ ብቻ ይተርፋል። እዚህ ጋር መረጃ ፍለጋ የመጣውን ፍላሽ ከማኒ ጋር ይፈትሻል። አንድ ፍንጭ የሚሰጥ ነገር በማግኘቱ ክሮኖስ የሚባል ናይት ክለብ ያምራል። ሲደርስ በራሳቸው ዓለም ኳ ፈሽ እያሉ ካሉት ወጣቶች መሃል የጠረጠረውን ልጅ ዲጄ እያደረገ መድረክ ላይ አይቶት እሱ መሆኑን ከፎቶው ጋር በማስተያየት አረጋገጠ። ግራ ቀኙን ካማተረ በኋላ ጦሰኛው ዶሮ ሳምሶናይቱን በመያዝ ወደ ሽንት ቤት ሲሄድ እሱም ተከትሎት ይሄዳል። ጠባቂውም ቪአይፒ ብቻ በማለት ይከለክለዋል። ይበለው ክፋቱ ነው። እግሩን ቀመሰ፣ ተገባ። አንድ ቡጢ ቀመሰ። ይቺን ልጅ ታውቃታለህ? ትንሹም ዶሮ አላስታውሳትም በማለት ይሸመጥታል። ጆንም እጅህን እንኳን ታጥበህ አታውቅምና ጽዳት እንዴት እንደሚጠበቅ ላሳይ በማለት ሽንት ቤት ይወስደዋል። አሁንስ አስታወስካት? ሽንት ቤት ውስጥ ይደፍቀዋል። አሁንስ አስታወስካት? በፍጹም እቺን ማትረባ ጭራሽ አላቃትም ይለዋል። እህቴንማ እንደዚህ አትላትም። እቺን ቅመስ። አሁንስ የምትለኝ ነገር የለም? ይችን የውሻ ልጅ አላቃትም እንዳለ ሌላ ትልቅ ቡጢ ካቀመሰው በኋላ ደፍቆት ትንፋሽ እስኪያጥረው ያቆየዋል። ከዛ በመወትወት መስቀል እንዳየ ሰይጣን የሚያውቀውን ሁሉ ይናዘዛል። ጆንም ዋሽተኸኝ ከሆነ ድጋሚ በመምጣት ይህን የዋና ትምህርት አስቀጥለዋለሁ በማለት አስፈራርቶት ሳምሶናይቱን ይዞ እልም ይላል። ትዕይንቱ ሲቀየር ቲያጎ ለሰራዊቱ በኃይለ ቃል ፋቬላን መልሰን በእጃችን ማስገባት አለብን። እቺ ምስኪን አሜሪካዊት ከሀገሯ በመምጣት በነፃ ለሀገራችን መልካም አሻራ ያስቀመጠች ነበር። ነገር ግን በእነዚህ አውሬዎች የተነሳ አሁን ሆስፒታል ውስጥ በሕይወትና በሞት መካከል ትገኛለች እያለ መንደሩን ከአደንዛዥ እጽ ነጋዴዎች እና ወረበሎች ለማስጣል በእኔ ስር ያለ አባል ሁሉም መስዋዕትነት መክፈል እንዳለበት ንግግር በማድረግ አነሳሳቸው። ወደ ቦታውም ጉዞ ይቀጥላል።